አንደኛ ዜና ምዕራፍ 22 ቁጥር 18 እና 19 ላይ እንደዚህ የሚል ቃል አለ። ንጉስ ዳዊት ለልጁ ለሰለሞን ምክርን እየሰጣው ነበር እና ቤት እኔ ለእግዚአብሔር ቤት መስራት ፈልግ ነበር ግን ያው አንተ እንድትሰራ ያለ የመከረው ከዛ እንደገና አብሮት ለሚቀጥሉ ለእስራኤል አለቆች ደግሞ ሲመክራቸው እንደዚህ አለ። እግዚአብሔር አምላካችሁስ ካሁን ከእናንተ ጋር አይደለምን? በያቅጣጫውስ ረፍትን ሰጥቷችሁ የለምን? አሁንም እግዚአብሔርን አምላካችሁን ለመፈለግ ልባችሁን ነፍሳችሁን ሰብስቡ ይላቸዋል። ያለፈውን ታሪክ አስተውሶ ይነግራቸዋል። እግዚአብሔር አምላክ እናንተ ጋር ነበር በያቅጣጫውም ረፍትን ሰጥቷችሁ አልነበረምን? ስለዚህ አሁንም እግዚአብሔርን አምላካችሁን ለመፈለግ ልባችሁን ሰብስቡ ይላል። ክብር ለእግዚአብሔር ይሁን። አሁንም እንደዚህ ያልን እንዘምራለን። እስከዛሬ ካንተ ጋር ኖሬ ተጉጃለሁ ብዙ አብሬ አንዱ ሲሄድ አንዱ ሲመጣ አትለወጥ አንተ ግን ጌታ ጥቁር አይልም ፊትህ አይቀየር እያልን እንዘምራለን። ተጉሻለው ብዙ አብሬ አንዱ ሲሄድ አንዱ ሲመጣ አትለወጥ አንተ ጌታ ጥቁር አይል ፊት አይቀየር አትዘጋም የምሕረትህ በር እረ ስንቱ ጭቁን ረስቶ እፎይ ብሏል ባንተ ላይ እስከ ዛሬ ካንተ ጋር ኖሬ ተጉሻለው ብዙ አብሬ አንዱ ሲሄድ አንዱ ሲመጣ አትለወጥ አንተ ጌታ ጥቁር አይል ፊት አይቀየር አትዘጋም የምሕረትህ በር እረ ስንቱ ጭቁን ረስቶ እፎይ ብሏል ባንተ ላይ እስከ ዛሬ ካንተ ጋር ኖሬ ተጉሻለው ብዙ አብሬ አንዱ ሲሄድ አንዱ ሲመጣ አትለወጥ አንተ ጌታ ጥቁር አይል ፊት አይቀየር አትዘጋም የምሕረትህ በር እረ ስንቱ ጭቁን ረስቶ እፎይ ብሏል ባንተ ላይ ባንተ ነው ባንተ ነው የኔ ጌታ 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 እስከ ዛሬ ካንተ ጋር ኖሬ ተጉዣለሁ ብዙ አብሬ አንዱ ሲሄድ አንዱ ሲመጣ አትለወጥ አንተ ጌታ ጥቁር አይል ፊት አይቀየር አትዘጋም የምሕረትህ በር እረ ስንቱ ጭንቁን ረስቶ እፎይ ብሏል ባንተ ላይ ታምነው እስከ ዛሬ ካንተ ጋር ኖሬ ተጉዣለሁ ብዙ አብሬ አንዱ ሲሄድ አንዱ ሲመጣ አትለወጥ አንተ ጌታ ጥቁር አይል ፊት አይቀየር አትዘጋም የምሕረትህ በር እረ ስንቱ ጭንቁን ረስቶ እፎይ ብሏል ባንተ ላይ ታምነው ባንተ ነው ጌታ ባንተ ነው የኔ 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 ጌታ እረይታው ከእጁ ተትቼ ወጣሁት ጉልበት አግኝቼ አልቀረው በምድረ በዳ አትወድም ሰው እንዲጎዳ እረካው ከእጅ መጥቼ ወጣሁት ጉልበት አግኝቼ አልቀረው
በምድረ በዳ አትወድም ሰው ሊጎዳ እረካው ከእጅ ፈትቼ ወጣው ጉልበት አግኝቼ አልቀረው በምድረ በዳ አትወድም ሰው ሊጎዳ በጣሁት ጉልበት አግኝቼ አልቀረው በምድረ በዳ አትወድም ሰው ሊጎዳ ባንተ ነው የኔ ጌታ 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 እረካው ከእጅ ፈትቼ ወጣሁት ጉልበት አግኝቼ አልቀረው በምድረ በዳ አትወድም ሰው ሊጎዳ እረካው ከእጅ ፈትቼ ወጣሁት ጉልበት አግኝቼ አልቀረው በምድረ በዳ አትወድም ሰው ሊጎዳ ባንተ ነው የኔ ጌታ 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 ትንግርት ነው የፍቅሪ ጉልበት ያበደቀው የደረሰለት ያለበት ጓዳው ሰምቶ አቁሞታን ዘይት ቀብቶ ሰው የለኝም በግራ በቀኝ ጉልበት ጠፋ አቅም አጣሁ ብሎ ለሚል ፈጥራለው መላ ታሪክ ከብቶ ያሳያል ያ ትንግርት ነው የፍቅሪ ጉልበት ያበደቀው የደረሰለት ያለበት ጓዳው ሰምቶ አቁሞታን ዘይት ቀብቶ ሰው የለኝም በግራ በቀኝ ጉልበት ጠፋ አቅም አጣሁ ብሎ ለሚል ፈጥራለው መላ ታሪክ ሰምቶ ያሳያል ሌላ የኔ ወዳጅ የኔ የኔ አባት የኔ የኔ እረኛ የኔ የኔ ጋሻ የኔ ወዳጅ የኔ የኔ አባት የኔ የኔ እረኛ የኔ የኔ ጋሻ የኔ ወዳጅ የኔ የኔ አባት የኔ የኔ እረኛ የኔ የኔ ጋሻ የኔ ወዳጅ የኔ የኔ አባት የኔ የኔ እረኛ የኔ የኔ ጋሻ የኔ ወዳጅ የኔ የኔ አባት የኔ የኔ እረኛ የኔ የኔ ጋሻ የኔ ወዳጅ የኔ የኔ አባት የኔ የኔ እረኛ የኔ የኔ ጋሻ አልወደቅኩም የኔ ኢየሱስ አይናዎች ይዛል ከእናት ከአባት ከወዳጅ ይልቅ ለምኖኛ ክፉ ላይ እንዳኖ ዞር አድርገው ከፊቴ ቀድሞ ያድነው ዘንድ ለኔ አስቦ የተማሰው ጉድጓድ ተዘጋ ማናፍታ ለሊቱ አልወደኩም በፈራሁት ላይ የኔ ኢየሱስ አይናዎች ይዛል ከእናት ከአባት ከወዳጅ ይልቅ ለምኖኛ ክፉ ላይ እንዳኖ ዞር አድርገው ከፊት ቀድሞ ያድና ዘለን ያስሮ የተማሰው ጉድጓድ ተዘጋ ማናፍታ ለሊቱ ከናት አባት ከወዳጅ ልጅ ጠብቆኛል ክፉ ላይ ጋር ዞር አድርገው ከፊት ቀድሞ ያድና ዘለን ያስቦ የተማሰው ጉድጓድ ተዘጋ ማናፍታ ለሊቱ ነጋ የኔ ወዳጅ ለኔ
የኔ አባት የኔ የኔ ረኛ የኔ የኔ ጋሻ የኔ የኔ ወዳጅ የኔ የኔ አባት የኔ የኔ ረኛ የኔ የኔ ጋሻ የኔ የኔ ወዳጅ የኔ የኔ አባት የኔ የኔ ጋሻ የኔ የኔ ጋሻ የኔ አባት የኔ የኔ ረኛ የኔ የኔ ጋሻ Yeni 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 ye
ኢየሱስ አይን አይነች ሲያይ ከናት ካባት ከወዳጅ ልክ ጠብቆኛል ክፉ ላይ እንዳሉ ዞር አረገው ከፊቴ ቀድሞ ያድነው ዘንድ ለኔ አስቦ የተማሰብ ጉድጓድ ተዘጋ በአንድ አፍታ ሌሊቱ ነጋ Yeni gashane yeni yeni wadache yeni yeni abate yeni yeni reyale